የቤንሻንጉል ጉሙዝ ክልል የገጠር ማህበረሰብ ለሰው ልጅ መሰረታዊ የሆኑት የንጹህ ውሃ፣ የጤና፣ የንጽህናና ስነ ንጽህና ተደራሽነት በአነስተኛ ደረጃ የሚገኝበት ክልል ነው። የዚህ የክልሉ ነባራዊ ሁኔታም የአሶሳ ወረዳና የማኦና ኮሞልዮ ወረዳም እውነታ ነበር። የዛሬ 5 ዓመት ገደማ በኢትዮጵያ ቀይ መስቀል ማህበር የተገናጀ የገጠር ልማት ማስፋፊያ ፕሮጀክት በፕሮጀክቱ መቅደም በአሶሳና በማኦ ኮሞልዮ ወረዳ ያለውን የውሃ የንጽህናና ስነ ንጽህና ነባራዊ ሁኔታ ለመዳሰስ ባዘጋጀው የመነሻ ዳሰሳ የመስክ ምልከታ ፕሮግራም ላይ የመገኘት ዕድሉን አግኝቼም ነበር። በወቅቱ በፕሮጀክቱ ተመርጠው በነበሩት በውሃ ንጽህናና ስነ ንጽህና ተደራሽነታቸው በጣም አነስተኛ በነበሩ የገጠር ቀበሌዎች ባደረኩት ጉብኝት ማህበረሰቡ ያሰማ የነበረው የንጹህ ውሃ አቅርቦት የስነ ንጽህናና ንጽህና ሁኔታ በእጅጉ የሚያሳዝንና ምላሽ የሚሻ ችግር መሆኑን ለመገንዘብ የቻልኩ ሲሆን በችግሩ ምክንያት ማህበረሰቡ የሚደርስበት የነበረው የጤና የማህበራዊና ኢኮኖሚያዊ ጫናም የገዘፈ መሆኑን ተረድቼም ነበር። ችግሩ በቃ 12 ሰዓት የመጣ ጀሪካ እንዲሁም ሀለሊቱ በ10 ሰዓት እንደሆነ የመጣ ጀሪካ ያው ማታ እስታ ምሽቱ እስታ 5 ሰዓት ድረስ ነው የሚቀደው። ላውና አይገኝም አናገኝም። ተጣልቶ ተቦጫጭቆ ነው የምንለያየው። በቃ አሁን ይሄው መጣ ይችም ይሄው አላገኝ እኔም ራሴ አላገኝ። በቃ ስለዚህ ነፍስ ያላወቁ ልጅም ውሃ ነው የሚፈልጉት እዚህ ይገባሉ። እኛ በጠብ ላይ በችግር ላይ ያለን። አቶ አወሉ ሰይድ የአምባ 13 ቀበሌ ሊቀመንበር ናቸው። የዛሬ 5 ዓመት በቀያቸው ተገኝቼ ሳነጋግራቸው የነበራቸው ስሜት ይህን ይመስላል። አሁን አጠቃላይ እንግዲህ መጠጦች የሚጠጡት ከምንጮች ብቻ ነው። ምንጮቹን ደግሞ በገዛ ህዝብ ኃይላችን እየቆፈርን ነው። የመድረቅም ችግር አለባቸው እና ብዙውን ጊዜና በቀበሌው ውስጥ በእነዚህ የምንጭ ውሃዎች በሚጠጣው ህዝብ ላይ የውሃ ወለድ በሽታ ብዙ ጊዜ አለ። እንዲያውም ባለፈው እዚህ ክረምቱ አካባቢ ላይ ከ35 በላይ ነው በተቅማጥ የታመሙት እና ያው እንግዲህ እስካሁን ድረስ ችግሩንም ጠቅለል አድርገን ይዘን በየጊዜው እናመለክታለን። ቀይ መስቀልም ራሱ ካቀፈን ያው አመዝሯል። ለእንሱም በምንነግርበት ጊዜ ና የግድ ተቋማት እንገነባለን ብሎ ፕሮግራም አቅፎናል። የውልም ስምምነት ተፈራርመና እስካሁን ድረስ መረጃን እንጂ ስራ አልተሰራ እና በየጊዜው ስራ ባለመሰራቱ አሁን ህዝቡ አጠቃላይ በመጠጥ ውሃ ችግር ላይ እንዲያለ ነው ያለ። አቶ አወሉ ሰይድ ከ5 ዓመት ቆይታ በኋላም የዚቹ የቀበሌያቸው ሊቀመንበርነታቸውን አለቀቁ። እናም በቀበሌያቸው ምን የተለየ ለውጥ እንዳለ ጠየኳቸው። ንጹህ የመጠጥ ውሃ አቅርቦት በጣም እንቸገር ነበር። ከዛ ችግር አኳያ ከ24 ሰዓት በወንዝ አካባቢ በወራጅም በምንጮችም ይቀዳ ነበር። በዛ ላይ ሴቶች ሰመደፈር ደረጃ ደርሶ ነበር። ያንን ችግር ቀይ መስቀል በገባ ዛሬ 4 ዓመት በፊት የመጀመሪያ 8 ወሩን ጥናት አካሄደ። ውሃ የሚገኙ መገኛ ቦታዎችን 8 ወር ካካሄደ በኋላ አሁንም እያካሄደ ያለ ችግሩ ይቀረፋል መሰለንም ነበር። ከጥናቱ በኋላ የአመራርና የበጎ ፈቃደኛ ስልጠና ሰጠ። ከዛ አጠቃላይ ወደ ስራው ገባ። በመጀመሪያ አንድ የግንባታ ምንጭ ግንባታ ሰራው። በሁለተኛ ደረጃም በዛው አመት
የዲፓምፕ ያለው ውሃ ሰራልን። ያ ሙሉ በሙሉ ባይቀርብም የቀበሌውን ማህበረሰብ ግማሽ % ላይ ተጠቃሚ ያደረገን ሙሉ በሙሉ ደግሞ እንደገና በሁለተኛው አመት አንድ ጉድጓድና አንድ ፓምፕ ጨምሮ ሰራልን። አሁን በየቦቱ የውሃ ህብረተሰቡ ሙሉ በሙሉ እየተጠቀመ ይገኛል። በተጨማሪ ያው የውሃ ወለድ በሽታዎችም በአሁኑ ሰዓት እዚህ ጋር በርደዋል። ጤናው የተጠበቀ ነው። ሌሎችም በጎ ፈቃደኞችም የሴቶችንም አደረጃጀት በመጠቀም ስልጠና ለ8 የልማት ቡድን ሰጡ። የተለያየ ጤንነታችን እየተጠበቀ ይገኛል በአሁኑ ሰዓት እና ሙሉ በሙሉ የነበረው የዛሬ 4 አመት የነበረው ችግር ዛሬ ላይ የቀበሌው ህዝብ እፎይታ አግኝቶ የንጹህ ውሃ መጠጥ እየተጠቀመ ይገኛል። የንጹህ ውሃ የንጽህናና ስነ ንጽህና ተደራሽነት አነስተኛ መሆን በግለሰብ በቤተሰብ ብሎም በማህበረሰብ ምጣኔ ሀብት የአኗኗር ዘይቤና ጊዜ ላይ የሚያደርሰው ተጽዕኖ ከፍተኛና አንድም ማህበረሰብ ከደህንነት ዑደት እንዳይወጣ ከሚያደርጉት ማነቆች መካከል ዋነኛው ነው። በአብዛኛው የማህበረሰብ ክፍል በዘልማድ የአኗኗር ዘይቤው አግባብ እንደሆነ የሚቀበሉ ቢሆንም እንኳን በኑሮ ላይ የሚያገኘው ለውጥ የሚረዳው የተሻለ የንጽህና ስነ ንጽህና ትግበራና የንጹህ ውሃ ተጠቃሚ በሚሆንበት ወቅት ነው። ይህንን ከግምት ውስጥ በማስገባት ነው የኢትዮጵያ ቀይ መስቀል ማህበር የተቀናጀ የገጠር ልማት ማስፋፊያ ፕሮጀክት በዳሰሳ ጥናት በተገኘው ውጤት በአብዛኛው ምንም የንጹህ ውሃ ንጽህናና ስነ ንጽህና ሽፋን በሌለባቸው እንዲሁም ሽፋናቸው በጣም አነስተኛ የሆኑ የማኦና ኮሞልዮ ወረዳን የአሶሳ ወረዳን 38 የገጠር ቀበሌዎችን በመምረጥ የውሃ የንጽህናና ስነ ንጽህና የተቀናጀ ትግበራዎችን ያከናወነው። ሆኖም ግን ሁሉም የፕሮጀክት ትግበራዎች በስኬት ይጠናቀቃሉ ማለት አይደለም። ስለሆነም የፕሮጀክት ትግበራዎችን ስኬት መዳሰስ ግድ ይላል። የአምባሳ 3 ቀበሌ ነዋሪዎችም ዋነኛ ችግር የንጹህ ውሃ አቅርቦት ችግር ነበር። በዚህም የተነሳ ማህበረሰቡ ለኢኮኖሚያዊ ማህበራዊ ብሎም ለጤና ችግር የተጋለጠ ነበር። አሁን ያለው ነባራዊ ሁኔታ ግን በእጅጉ የተለየ ሆኖ አግኝተነዋል። ይህ የበርቀት የምናየው አካባቢ እንግዲህ ከዛሬ 4 አመት በፊት ማለት ያስደፍራል በርካታ የዚህ አካባቢ ሴቶች በተለይም ደግሞ ወጣቶች እዚች ጋር አንዲት ምንጭ የነበረች ሲሆን የዚች ምንጭ ላይ ከሌሊቱ 9 ሰዓት ጀምረው እስከ ጠዋቱ እስከሚነጋ 3 ሰዓትና 4 ሰዓት ድረስ ምንጯን ለመቅዳት የሚጠብቁበት ወቅት እንደነበረ የዛሬ 4 አመት አስተውዬ ነበረ። በዚህ ረገድም እንግዲህ አንዳንድ ሴት ወጣቶችም ለከፋ ችግር የሚዳረጉበት አውሬ የሚገጥማቸው ሁኔታም እንደነበረ እዚህ በተገኘበት ወቅት የተገለጸበት ሁኔታ ነበረ። አሁንስ የነዚህ የህብረተሰብ ክፍሎች ችግራቸው በእርግጥ ተቀርፎላቸውን ከነሱ ከራሳቸው አንደበት የምንሰማው ነው የሚሆነው።
በፊት የነበረው የውሃ ችግራችን ለልጅም ሆነ ለአዋቂ አንደኛ በንጽህና ውሃ በተመለከተ ያው ቆሻሻ ውሃ ስንጠቀም ኖረናል። የባህር ውሃ እየቀዳን ሲጨንቀን አልፎም ደግሞ ነዋሪው ህዝብ ስበሱ የጦርነት ውጊያ ነበር። ለምን የውሃ ችግር ሲኖር ወረፋ እያስያዝን ጀሪካችን ጧት የወሰድነው 12 ሰዓት ሌሊት እንደውም 10 ሰዓት ከሌሊቱ ስንነሳ ጅብ እያስደነገጠን አባዋራ እየተከተለን በብዙ ጉዳይ ስንጨነቅ የኖርን። ክብሩ ይስፋ ግን ከ4 አመት ወዲህ ቀይ መስቀል ይኑር ያው ሁሉ ነገር ተሟልቶልን ይገኛል ማለት ነው። አሁንም አይደለም እንኳን ሌላው ቀርቶ ሴቶች ተገናኝተውማ የሚወያዩበትም ውሃ አይደለም ይሄ እንኳን የጠብ ማለት ነው። ለፍቅር ለማውራት ጉጉት የለንም ጊዜ የለንም ማለት ነው። የስራ እንትን ችግር ነበረብን ውሃ ስንጠብቅ። አሁን ግን አይደለም ጧት ያየኋትን ማታ አላገኛትም። በጣም የተስፋፋ የውሃ ጥቅም ነው ያገኘን። ንጹህ ውሃ እየተጠቀምን ነው። ልጆቻችን ተቅማጥ ከኮሌራ ከማንኛውም በሽታ ተላላፊ በሽታዎች ሲዲያረጉ የነበሩ አሁን ግን በነፃ ነው። በንጹህ ውሃ እየተጠቀምን ልጆቻችን ሐኪም ቤት ምንም ችግር የለብንም። እያለና ያለው ፊትማ የተቸገር ውሃው ያለቀብን ጉራ እየሆነ ያው አሁን አሳልፋችሁልን እያመሰግናለን። አውዱላ እየተማታን ጎራ በጎራ ነው ዛሬ አልፎልናል። እስከ 9 ሰዓት ለቱን ኩላ ስንቀዲያ ነው የምናድረው። ችግር ምንጭ ነው አንዲ ችግር ነው። ሰዎቹ ብዙ ነን ምንጭቱ አንዲ ናት። የተቀናጀ የገጠር ልማት ማስፋፊያ ፕሮጀክት በአሶሳ ወረዳና በማኦና ኮሞ ልዩ ወረዳ በዘላቂነት የገጠር ንጹህ ውሃ ንጽህናና በስነ ንጽህና ሽፋንን ለማሳደግ እንዲሁም የአቅም ግንባታ ስራዎችን በማከናወን የትግበራዎችን ዘላቂነትን ማረጋገጥ ዋነኛ ግቡ ሲሆን ከአውሮፓ ህብረት በተገኘ የገንዘብ ድጋፍ በ55 ሚሊዮን ብር በጀት የተከናወነ ነበር። ባለፉት 5 ዓመታትም ፕሮጀክቱ በገጠር ቀበሌዎች የንጹህ ውሃ አቅርቦትን ለማሳደግ 142 የገጠር ውሃ ተቋማትን ገንብቶ የ13500 የገጠር ቤተሰቦች ማለትም 65000 የገጠር ማህበረሰብን የደረሰ ሲሆን ግንባታዎቹ ጎን ለጎንም መሰረታዊ የንጽህና ስነ ንጽህና የግንዛቤ የባህሪና የትግበራ ለውጥ ለማምጣት ይቻል ዘንድም ስልጠና በወሰዱ የጤና ኤክስቴንሽን ከጤና ጽሕፈት ቤት ከበጎ ፈቃደኞች ከጤና ልማት ሰራዊት ጋር የተለያዩ የንጽህናና ስነ ንጽህና ትግበራዎችንም አከናውኗል። ቀይ መስቀል በርካታ ስራዎችን እየሰራ ነው በእኛ ወረዳ። ከነኛም ስራዎቹ ለምሳሌ ስነ ንጽህና ላይ በርካታ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። እንደ ወረዳችን በቀይ መስቀል የታቀፉ ወደ 19 ቀበሌዎች አሉ። ከነኛ ከ19ኙ ቀበሌዎች በስነ ንጽህና ዙሪያ በተለይም ይሄ ህብረተሰብ መር አጠቃላይ ሳኒቴሽን በተመለከተ ወይም ስነ ንጽህና በተመለከተ በርካታ ስራዎችን በቀይ መስቀል በርካታ ድጋፎችን ሲያደርግ ቆይቷል።
ከነኚህም ብዙ በርካታ ቀበሌዎችን ከአር የጸዳ ሜዳ ላይ ከመጸዳዳት ነፃ የሆኑ ቀበሌዎች የተፈጠሩበት ሁኔታ ነው ያለው። በተለይም ከዛም በኋላ ይህንን ካደረጉም በኋላ የተሻሉ ቀበሌዎችን ሴሌክት በማድረግ ለጤና ኤክስቴንሽኖች በርካታ ስልጠናዎችን ሰጥተው ከፖስት ኦዲኤፍ ሳፖርት በሚል ምንድነው በእንግሊዘኛው ድህረ አር ነፃ የሆኑ ቀበሌዎችን እንደገና ለጤና ኤክስቴንሽን ስልጠና በመስጠት ወደ ጤና ልማት ሰራዊቱ በመውሰድ እስከታች ድረስ ጤና ልማት ሰራዊቱ በርካታ እነኚህ ስልጠናዎች ወስዶ ሁሉም አሁን ካር ነፃ ከሆነው በኋላ ቀበሌው እንደገና ወደ ኋላ እንዳይመለስ በከፍተኛ ክትትል እየተደረገ ያለበት ሁኔታ ነው ያለው። በዛ ላይም ድጋፍ በከፍተኛ ሁኔታ እስከ ጤና ልማት ሰራዊቱ ድጋፍ እየሰጡ ያሉበት ሁኔታ ነው ያለው። ያማራጭ በመጠቀም ሆኗል ከሆነም ያው መድኃኒት በመጠቀም አድርጎታል። ስለዚህ መካከለኛ ነው ቦጋን እንደዛ ሳይሆን ሻገርኛ እንደያላየነው መድኃኒት እየተጠቀምን ነው እንጂ አሁን የተከፈተ ጉሬ የለም እንትን ቧንቧ የለም። ሲቸግረን ሄደን ወዙን እንቀዳለን። ከቆሸሸብን ደግሞ ሲሮሩን ጨምራለን እንጂ ይሄን ያህል አመቱ ተተጫረ ተገንብቷል ጥሩ አይደለም የሚለው እኛ አንጃም በብለጥ አባል። ስለዚህ ይሄንን ክርክር ስላለበት በድምጽ ብልጫ እንወስናለን። ስለዚህ ይሄንን ጥሩ ነው የምትሉ እጃችሁ ነው። ጥሩ ነው የምትሉ እጃችሁ ነው። የፕሮጀክቱን የስራ እንቅስቃሴ ለመቃኘት ከአሶሳ ከተማ 57 ኪሎ ሜትር ርቀት ላይ ወደሚገኘው የዳቡሳ ጥንባቆ ቀበሌ ተገኝተናል። በዚህ ቀበሌም ፕሮጀክቱ የንጹህ ውሃ ግንባታ፣ የስነ ንጽህናና የንጽህና ተግባራትን አከናውኗል። ችግሩ ያው የውሃ አልነበረም። ውሃ ስንቀዳ በቱመት ወንዝ ነው። ቆሻሻ ውሃ ለፍተን በጣም ይርቃል። ለፍተን ለ2 ሰዓት ይሆናል አልፋጁ የመጣጁ። አሁን ግን በቅርቡ ያው ንጹህ ውሃ ተሰርቷል። መስቀል 2 ውሃ ቆፍሮናል። በስነ ንጽህና ዙሪያም እየሰሩ ነው። ጥሩ ሽንት ቤቶችም አሉ። ለልማት ቡድንም ስልጠና እየተሰጠ ነው። የተሻለ ጤና እየመጣ ነው። አሁን ተቅማጥ ቀርተዋል። አሁን ዱሮ ራሱ በቆሻሻ ፊታችን ስናጥብ ምንድነው የሚባለው አይናችን ጧት ስንነሳ ያብጣል። አሁን ግን ያን ቀርተዋል። ህፃናት ራሱ በተለይ ለህፃናት ብዙ እንትን እያገኙ ነው። በፕሮጀክቱ የተሰሩት ግንባታዎች የገጠሩ ማህበረሰብ ያለ እንግልትና ልፋት ከአካባቢው ብዙም ሳይርቅ በፈቀደው ሰዓት ንጹህ ውሃን እየቀዳ እንዲጠቀም ማስቻሉ ማህበረሰቡ የተሻለ የኑሮ ደረጃ እንዲኖረው ብሎም ከዚህ ቀደም ከሚደርስበት የጤና የኢኮኖሚና ማህበራዊ ጫና እንዲላቀቅ በሚገባ ፕሮጀክቱ ከመግባቱ በፊት እጅግ ሰፊ የሆነ የንጹህ መጠጥ ውሃ ችግር ነበረ። በተለይ ሰሌክት አድርገን የሰጠናቸው ቀበሌዎች ለመጀመሪያ ጊዜ 19 ነበሩ ችግር ያለባቸው። አንድም ምንም ውሃ ተቋም የሌላቸው፣ ሁለቱም ደግሞ የውሃ ተቋም ቢኖራቸውም ነገር ግን በቂ ያልሆኑትን ለይተን በካቢኔ ጸድቀው ቀበሌዎቹ ጭምር የተሰጠበት ሁኔታ ነው ያለው። እንደ አጠቃላይ ስናይ በወቅቱ የወረዳ ውሃ ሽፋንም ስናይ ወደ 41 አካባቢ ነበር የዛን ሰዓት። የነዚህ ቀበሌዎችን ስናይ ደግሞ ደህና ደረጃ ላይ ነው የምንላቸው ከ30 በታች ነው። ምንም ደግሞ ዜሮ ውሃ ሽፋን ያላቸውም ቀበሌዎች ነበሩ። ከዛ አኳያ በርከት ያሉ ግንባታዎች ተካሂደዋል። በእነዚህ ቀበሌዎች ላይ የጥገና ስራዎች ተካሂደዋል። እንደዚሁም ደግሞ በውሃና ስነ ንጽህና ዘርፍ የአቅም ማጎልበቻ ስልጠናዎች ሲሰጡ ቆይተዋል። የውሃ መካኒኮች እና የመሳሰሉ የልምድ ልውጦች ባለሙያዎችን አቅም ከመገንባት አኳያ በተለያዩ ርዕሶች ላይ ሲሰራ የቆየበት ሁኔታ ነው ያለው። አጠቃላይ በ19 ቀበሌ ላይ ስራ ከተሰራ በኋላ ተጨማሪ 3 ቀበሌዎችም ተጨምረውልናል። ከ22 ውስጥ መጨረሻ ላይ እየጨመርናቸው ምንም ውሃ የሌላቸው ቀበሌዎች ነበሩ። በጂቲፒ1 የነበረው ስታንዳርድ ለአንድ ሰው በቀን 15 ሊትር ውሃ
በ1.5 ኪሎ ሜትር አማካኝ ርቀት ነበረ። በዛ ስታንዳርድ ስመጣ የወረዳችን የውሃ ሽፋን 85.47 ገብቷል። እንዳጠቃላይ የወረዳው የ74ቱ ቀበሌ የውሃ ተቋማችን ቁጥርም ወደ 246 አካባቢ የገባበት ሁኔታ ነው ያለው። የቀይ መስቀል ኢንተርቬንሽን ኤሪያዎች እነዚህን 22 ለይተን ስናይ ደግሞ 96 አካባቢ ነው ፐርሰንት የሚደርሰው ከፍ ያለ ነው። ይህ ፕሮጀክት ስራውን ያከናወነባቸው ሁሉም ቀበሌዎችን መቃኘቱ የፕሮጀክቱን ስፋት፣ ሰራተኛውን መንፈሰ ጠንካራነት በግልጽ የሚያሳይ መሆኑ ባያጠራጥርም ሁሉንም የፕሮጀክቱ ስራዎችን ማየት ሰፊ ጊዜን የሚጠይቅ ከመሆኑ የተነሳ ጥቂቶቹን ብቻ ለመዳሰስ ሞከር። የውሃ ተቋማትን ከመገንባት ባሻገር ተቋማቱ ለማህበረሰቡ በዘላቂነት አገልግሎት ለመስጠት እንዲያስችሉ ለእያንዳንዱ የተገነቡት የውሃ ተቋማት የሚያስተዳድሩት የውሃ ኮሚቴዎችን እንዲሁም ጥገናን የሚያከናውኑ የውሃ ተንከባካቢዎችን በማደራጀትም ተገቢውን ስልጠና ሰጥቷል። በእያንዳንዱ የውሃ ተቋማትም የውሃ ደህንነትን የማረጋገጥ የአካባቢውን ንጽህናን የመጠበቅ የዕለት ተዕለት ስራ በማህበረሰቡ የሚከናወን ሲሆን ለጥገና የሚሆነው ወጪ ከዚሁ ከማህበረሰቡ ይሰበሰባል። የምናችሁ ለምንወት አልሐምዱሊላህ ስራችን ያው እንደምታው ጥሩ ልማት እያሳየን ነው። ጥዲያቱን እያስጠበቅን ነው። ክብርያውን ያው ቃዎቹን ሁሉን ህፃን ልጅ እንዳይወዘውዝ እንዳይበላሽ ድርሻውን እያስጠበቅን ነው። በወር 2 ብር መዋጮ አዎ ያው 2 ተጠግኗል። ያው ለሱ ለቃ መግጃ ነው እና ያው ማህበር አሁን ያው ባወጣው አዋጅ ማህበሮች በቀላል እንትን እንዲተመኑልን ብለን ማህበር ተሳትፏል። ያው ቅጣት ህግና ደንብ ወጥቶለታል ማለት ነው። ምን ልቀጣው በገንዘብ ነው። ተገንዘብን ቢያለ ደግሞ ያው ወዲ ቀበሌ እርምጃውን ለማሳለፍ ነው። ቀይ መስቀል የሰራን በየአራቱ ውሃ አለ በቀበሌያችን ላይ ቀይ መስቀል የሰራው በየራሳችን 7 ኮሚቴዎች ይገኛሉ። ያ 7 ኮሚቴ በቀን 2 ተጠቃሚ ያስጠብቃል። ማታ እንደገና ደግሞ ኮሚቴው እየተፈራረቀ የመረካከብ ጉዳይ አለ። ከዛ ደግሞ ቡለኖች ችግር ስለሚደርስባቸው 2 ብር ወራዊ መዋጮ አለበት። በአጋጣሚ ይሄ ክዲያኑ ተብራሽቶ ነበር። የረዳት ትንሽ ረድተውን ተዘጋጅቶልን የገጠር ልማት ማስፋፋያ ፕሮጀክት የሥራ አድማሱ በአሶሳ ወረዳ ብቻ የተገደበም አልነበረም። በመልክዓ ምድራዊ አቀማመጧ የደን ሀብቷ ካላት የተለያየ የተፈጥሮ ሀብቶች ጋር ተያይዞ ውብ የሆነችው የማኦና ኮሞ ልዩ ወረዳም የውሃ የንጽህናና ስነ ንጽህና ሽፋኗ አነስተኛ የነበረ መሆኑን መሰረት በማድረግ ፕሮጀክቱ በዚች ልዩ ወረዳ ላይም በርካታ ስራዎች አከናውኗል። በማኦና ኮሞ ልዩ ወረዳ የፕሮጀክቱ ትግበራም ከዚህ ቀደም ምንም አይነት የንጹህ ውሃ ግንባታ ባልተካሄደባቸው ከወረዳዋ ርዕሰ መዲና ቶንጎ ከተማ እስከ 70 ኪሎ ሜትር ርቀት ላይ በሚገኙ መንገድ በሌለባቸው አዳጋች አካባቢዎች ጭምር መሆኑ ደግሞ ፕሮጀክቱ የተለያዩ ተግዳሮቶችን በማለፍ
በይበልጥ ተጋላጭ የሆኑ የማህበረሰብ ክፍሎችን ለመድረስ ያደረገውን ጥረት አጉልቶ የሚያሳይ ተግባራዊ እንቅስቃሴም ነው። በማኑና ኮሞ ልዩ ወረዳ ስር ከሚገኙት ቀበሌዎች አንዷም የጾጾራ ቀበሌ ነች። ይህቺ ቀበሌ የትምህርትና የጤና ተቋማት የሚገኙባት ሲሆን በንጹህ ውሃ አቅርቦት በኩል ግን ከፍተኛ ችግር የነበረባት ቀበሌ ነበረች። በጣም ጉዳት የደረሰው ህፃናት ላይ ያለው ማለት ነው እስከ ድላልቅ ሰው ለራሱ ማለትና የደረሰ ጉዳቶች አሉ ማለት ነው። በጠቂማታው ያው ጤና ጣቢያው ላይ ማለትና ያያችሁ የነበረው ማለትና ቢሱ ባሽታው ማለት ባሽተኞች እየበሱ ነው ጤና ጣቢያው ላይ ማለት ነው። በምንድነው በውሃ ወለድ ነው በቃ ማጠቃለያው ማለት ነው። ፕሮጀክቱ ትግበራዎች የጾጾራ ቀበሌ ማህበረሰብ የንጹህ ውሃ ችግር ዛሬ ላይ ሙሉ በሙሉ ተቀርፏል። ጀምሮ እስካሁን ራሱ ማለት ትንሽ ችግር ላይ ነው የነበረ ህብረተሰቡ። አሁን ግን አልহামዱሊላህ በጣም አሪፍ ነው፣ ጥሩ ሁኔታው ላይ ነው ያለውና ያው በዛን ወቅት ለራሱ ማለትና ውሃው የተቆፈሩዎች አሉ ሁሉም ማለትና ጥቂም ላይ ነው ያለው። ያው ህብረተሰቡ በጣም አሪፍ ነው አሁን ደስ ያለው ማለትና ንጹህ ውሃ የጠጡ ነው ያለው ማለት ነው። ውሃው እንግጋቤ የደረሰው ላይ ነው ያለው ማለት ነው። በአጥሪና ጀርባው ራሱ ቦይ ያወጡ ነው ያለው ማለትና ጎርፍ ጋር እንዳይገናኙ በሰዓቱ ተጠቅሞና በሰዓቱ ይቆልፋል ማለት ነው። እስከበሩ ራሱ ተሰርቶ በሩ በወቅቱ ነው የሚከፈቱ። ያው በጣም አሪፍ ነው ማለት ነው። ስለ ውሃው ጥቅሙ ህብረተሰቡ በጣም አውቆ ነው ማለት ነው። ሌላ ቀድሞ ራሱ ሆት ቁርጤ ጠቂማት ራሱ የተጋለጡ ህፃናት ነበሩ ማለት ነው። አሁን ግን አልহামዱሊላህ እንድንሽ ምንም ስለ ሆት ቁርጤት ጠቂማት ምናምን አሁን ያለው በስርዓቱ ማለት ነው በጣም ጥሩ ነው። ከጾጾራ ቀበሌ ባልተናነሰ የንጹህ መጠጥ ውሃ ችግር የነበረበት ሌላኛው ቀበሌ ደግሞ የዘይባ ቀበሌ ነው። በዚህ ቀበሌ ቆይታችንም በፕሮጀክቱ የተሰሩ ተግባራት ምንድናቸው፣ የማህበረሰቡ ተጠቃሚነትንስ ምን ያህል አረጋግጠዋል በማለት የዘይባ ቀበሌ ሊቀመንበርን አነጋግረን ነበር። ያው 4 አመት በፊት በጣም ችግር ነበረ እና ተቅማጥ ነበረ፣ ኮሌሪያ በሽታ ነበረ። ያው እንደውም ኩፋን ነበረ፣ እንደውም መላሪያ ነበረ ነው በውሃ ደረጃ ላይ። አሁን ጥሩ ነው፣ ለአሁኑ ጥሩ ጎት ለጎት ለስምንት ውሃ ቃይ መስቀል ነው ሰራ። አሁን ችግሩን ጥሩ ነው። አሁን ትንሽ ትችላል። እኛ እንደ ቀበሌ ያው አንድ ግለሰብ በወር ላይ 5 ብር እንዲገፋሉ ነው 5 ወር እንዲገፋሉ ነው ከተበላሸ እንደ የሚጠገንበት 5 ብር እንዲገፋሉ ነው ህብረተሰቡ። የማኦና ኮሞ ልዩ ወረዳ የንጹህ ውሃ ሽፋን ዛሬ የፕሮጀክቱ ሰፊ ተግባራት ታክለውበት
ወደ 73.8 ከፍ ሊል ችሏል። ቀይ መስቀል እንደሚታወቀው በመጀመሪያ እንደመጣ ከወረዳችን ውሃ ችግር ያለባቸው ተብሎ ከተቀመጡት ቀበሌዎች ውስጥ እስከ ዜሮ ሽፋን የነበራቸው ቀበሌዎች አሉ። እዛ ጋር እስከ መሄድ እስከ ካውሹመቴ እስከ ሩቅ ቀበሌዎች አሉ። እስከዛ ከመድረስ እስከ የንጉ እና ሩቅ የሆኑ እስከ ሪሞት ኤሪያ ደርሶ ችግሮችን በማየትና እስከዛ በመድረስ ለህብረተሰቡ ንጹህ መጠጥ ውሃ አቅርቦት በመቆፈር ለመለሰት ይጓላል። ምንጮች አሉ፣ እነዛም ጅጓሎች አሉ። ስለዚህ ቀይ መስቀል አሁን በወረዳችን ለ15 ቀበሌ ውሃ ንጹህ ውሃ አቅርቦት አዳርሷል። እነዚህን ውሃ እድሜ ሊያስቀጥሉ ይችላሉ ተብሎ ኮሚቴ ማቋቋም ነው። ኮሚቴ ካቋቋሙ በኋላ ያ ኮሚቴ ውሃውን ከመስተዳደር አንጻር ከመጠገን አንጻር የ77 ስልጠና እዚህ ተሰጥቷቸዋል። እነዛ ኮሚቴ ሁሉም ማለት ነው። እነዛ ኮሚቴዎች አሁን በአሁኑ ጊዜ እያንዳንዳቸው ውሃ ተቋማቶቹ የቡክ አካውንት አላቸው። ያ ቡክ አካውንት መዋጮ ይሰበሰባል። ያ መዋጮ ከተሰበሰበ በኋላ ይህንን ውሃ ሲበላሽ የሚጠገንበት ነው መዋጮ የሚደረጉ ማለት ነው። ስለዚህ በመጀመሪያ እዛ አካባቢ ጥገና ሲበላሽ ውሃ የሚጠግነው ኮሚቴ ራሱ ነው። ኮሚቴው ካቃተው ባለሙያ እዛ አካባቢ አለ። ባለሙያም ሄዶ የሚመጣ ከሆነ እስከኛ ደረጃ እስከ ጽሕፈት ቤት ድረስ መጥቶ ሪፖርት ይደረጋል። በአጠቃላይ በሁለቱም ወረዳዎች በንጹህ ውሃ አቅርቦት ረገድ የተሰሩ ስራዎች የማህበረሰቡን ችግር የፈቱ በወረዳዎቹና በአጠቃላይ በክልሉ ያለውን የንጹህ ውሃ ሽፋንን በሚገባ ያሳደጉ ተግባራትም ናቸው። ቀይ መስቀል በወረዳችን ከ2004 ጀምሮ እኔ አስታውሳለሁ 15 ቀበሌ የሚሆኑትን መርጠን ያሰጠናቸው በውሃና በንጽህና ዙሪያ በርካታ ስራዎች ሰርቶ ማህበረሰቡ ተጠቃሚ ሆኖ ይገኛል ማለት ነው። በተለይ ሃርድ ትሩጭ ኤሪያ የሚባሉት ቀበሌዎች ጨምሮ የንጉና ላቂ አካባቢ ጨምሮ ካውሹመቴ የሰጠናቸውበት ሁኔታ ነው ያለውና በዛው መሰረት እንግዲህ የማይበገረው በተለይ በመንግስት ኃይል የማይቻለውን በጋው በጠረጋው መንገድ ከተጠረገ በኋላ እነሱም የገቡበት ሁኔታና በርካታ ውሃዎች የቆፈሩበት ሁኔታ ነው ያለው ዛታች ማለት ነው። በእርግጥ ቀይ መስቀል ማለት ለሰብአዊነት የትም ገብቶ ችግር ካለ ገብቶ መስራት እንደሚችል እኔ ያረጋግጥኩ በዛ ነው። ምክንያቱም ሱዳን ጠረፍ ነው፣ ቦርደር ነው። መንገዱ እንግዲህ በጣም አስቸጋሪ ነው። ሲሰራ እኔ ወክሉ ነበርኩ። በጠረጋ 2005 እና 4 በጠረጋ በአንድ ምላጅ ገብቶ ስንት ተራራ በዛም በስሪኤፍ በአስቸጋሪው እዛ ገብቶ በተቻለ መጠን እነኛ ውሃ ቆፍሮ በመውጣቱ እኔ በእርግጥ ለሰብአዊነት ያላቸውን አክብሮት የሚያሳይ ነው። እኔ በእርግጥ እኔ በጣም ነው ደስ ያለኝና እነሱም ደስ ሊሏቸው ይገባል የሚለው አስተሳሰብ ነው። የገጠር ልማት ማስፋፊያ ፕሮጀክት በተጠቃሚው ሕዝብ ልብ ውስጥ እንዲቀመጥ ካደረጉ ስራዎች ሌላው በስነ ንጽህናና በንጽህና ዙሪያ ያከናወናቸው ሰፊ ተግባራት ናቸው። በዚህ ረገድም ፕሮጀክቱ ተግባራዊ የተደረገባቸው የገጠር ማህበረሰብ በንጽህናና ስነ ንጽህና የአመለካከት ለውጥ እንዲያመጡና የአኗኗር ዘይቤም እንዲሻሻል የተለያዩ ስራዎች ተሰርቶበታል። አሁን ያለነው የወይዘሮ አንሻ መሐመድ ቅጥል ውስጥ ነው የምንገኘው። የወይዘሮ አንሻ ቅጥል እንግዲህ ገና ሲገቡ ጀምሮ የሙዝ ተክሎች ያለበት እንግዲህ የግቢ ንጽህና በጣም ደስ የሚል ነው። የቤተሰቡ የንጹህ ውሃ ግንባታዎችን ተጠቃሚ ከመሆኑ ጋር ተያይዘው የራሱንም የቤተሰቦቹንም የአካባቢውን ንጽህና ደግሞ በሚገባ እንዲጠብቅ በማድረጉ ረገድ ስራዎች ተሰርተዋል። ከዚህ ጋር እንግዲህ በተያያዘ ወይዘሮ አንሻ የተማሩትን ትምህርትስ እንዴት ተግብረውታል የሚሆኑ ነገር እንግዲህ ከእሳቸው ጋር አብረን የምናየው ነው የሚሆነው። የአካባቢ ንጽህናና መጀመሪያ ከግል ይነሳል። ህፃናትን፣ አዋቂን የግል ንጽህና በሙሉ ከሰውነታችን እስከ ልብሶቻችን ይጸዳዳል። ቤት እናጸዳያለን። ትምህርቱ በጣም እየገባን ሲሄድ ደግሞ
ለመተግበር ቀላል የሆኑ ነገሮችን እየሰራን ምሳሌ ለመተግበር ቀላል የሚሆኑ አሁን ሽንት ቤት መስራት ቀላል ነው። እነሱን እየሰራን ሽንት ቤታችንን በአግባቡ እየተጠቀም ልጆቻችንን በንጽህና እንዲጠቀሙ እንዲጸዳዱ ምክር እየሰጠን እዚህ ደረጃ ደርሰናል። አሁን ምንድነው አይደለም ሌላ ቀርቶ እቃ ማጠቢያ እቃዎቻችን አጥበን ድሮ መሬት ላይ ነበር የምናደርገው። ከታጠቡ በኋላ ቆሻሻ ሆኑ ማለት ነው። አሁን ግን እናጥባለን። እቃዎቻችን በመወልወያ ካወለወልን በኋላ እቃ መደርደሪያችን ላይ እንደረድራለን። እነዚህ ትምህርቶችን በጣም ገብተውና ማለት ነው። ስለዚህ ከግል እስከ አካባቢ ንጽህና ያለውን በጣም አውቀናል። አሁን ሽንት ቤታችን ራሱ ለመተግበር ከባድ የሚሆኑ ነገሮችን ወደፊት እያቀርን ያለ ነው። አሁን ግን ቀላል በሆኑ ነገሮች እየተጠቀምን ነው። በቀርከሃ ሽንት ቤት መስራት ቀላል ነው። ቆሻሻ ማጠራቀሚያ መስራት ቀላል ነው። የፍሳሽ ማጠራቀሚያ ቀላል ነው። ሳሙና ብናጣ በአመድ መታጠብ ቀላል ነው። እነኚህ ነገሮችን ተምረን እዚህ ደረጃ ደረስን። ድሮም ቢሆን ያለ ሽንት ቤት አንጠቀምም። ግን ሽንት ቤት ሲባል አግባቡን የጠበቀ አይደለም። ሽንት ቤቱ ቢሰራ ክዳን የለውም፣ አፉ በር የለውም። እንደገና ደግሞ ከተጠቀምን በኋላ እጃችንን ታጥበን አንወጣም። ድሮ ግን እንደዛ ስንጠቀም በነበረበት ጊዜ ተቅማጥ ያበዛብና ልጆቻችን በተቅማጥ በተለያየ በሽታ ይጠቁብን ነበር። አሁን ግን ምንም ነገር የለም። በተለይ ሌላ በሽታ እንደው እንጂ ተቅማጦች ነገር የሉም። ለምንድን ነው ሽንት ቤት በአግባቡ እንጠቀማለና። ጥሩ መጥፎ መካከለኛ የሚለውን ለማውን ይሄ የተሟላ ሽንት ቤት ይባላል። አንድ ክዳን አለው፣ ሽታ አልባ አለው፣ እዚህ ላይ መታጠቢያ ያለው ውስጡም እንደተከደነ ነው። ይሄ ጥሩ ይባላል። ጥሩ ሽንት ቤት ይባላል ይሄ ማለት ነው። ጥሩ መጸዳጃ ቤት ማለት ነው። ይሄ ደግሞ ዝሮ በእኛ የሚሰራ አይደለም። ቢሆንም ግን ይሄ የከተማ ሽንት ቤት ነው። በቆርቆሮ ነው የተሰራው። በሮች ሁሉ ቁልፍ አላቸው። ሽታ አልባ አለው። ውስጥ ላይ ግን ምናልባት መታጠቢያ ካለ እንጂ ይሄ በጣም ጥሩ ነው ማለት አንችልም። ውስጡን አላየነውማ። ስለዚህ መታጠቢያው ውስጥ ላይ ካለ እንጂ ተዘግቶ ነው የምናየው። ስለዚህ ይሄንን በመካከለኛ ነው የምንወስደው ማለት ነው። ይሄ መካከለኛ ሽንት ቤት አለው፣ ግን መታጠቢያውን አናየው። ይሄ ሽንት ቤቱ በሳር የተሰራ ነው። ግን ክዳን አለው እንጂ ውጭ ላይ ሽታ አልባ የለውም፣ መታጠቢያ የለውም፣ ሳሙና የለውም። ይሄም ራሱ ሽንት ቤቱ ጥሩ ሆኖ እያለ ግን ጥሩ ነው ተብሎ አይወሰንለትም። መካከለኛ ነው። ማንኛውም ነገር የተሟላለት ጥሩ የምንለው ሽንት ቤት ነው። ይሄው ውስጡ ላይ ማጽጃ አለው፣ ክዳን አለው፣ መታጠቢያ አለው፣ ሳሙና አለው፣ ሽታ አልባ አለው። ማንኛውም ነገር የተሟላለት ጥሩ የምንለው ነው ይሄ ማለት ነው። እናስተምራለን እንጂ በተማርነው አይነት እናስተምራለን። ሽንት ቤት መስራቱ ትርጉም የለውም። ግን ማንኛውም ነገር የተሟላ መሆን አለበት። በአፍ የማይገባቸውን እነኚህ ትምህርትና ቀለም ለማያውቁ እናቶቻችን በስዕሎች እያየን ባህሪያቸው ከመጥፎ ወደ ጥሩ ደረጃ እንዲደርሱ ነው ማህበረሰባችን ማስተማሪያ ያዘው ማለት ነው። ህብረተሰቡ ጤናውን ራሱ ማምረት መጀመሩ በተለይም በህፃናት ላይ ይከሰቱ የነበሩትን የተቅማጥ በሽታን በመከላከልና የሚከሰቱትን የተለያዩ ተላላፊ በሽታዎችን በመታደጉ ረገድም ከፍተኛ ጠቀሜታ አስገኝተዋል። ቀይ መስቀል ከመምጣቱ በፊት በርካታ ቀበሌዎቻችን ላይ ችግሮች እንዳሉ በተለይም በተቅማጥ በሽታ በተለይ በውሃ ወለድ በሽታዎች እንደሚጎዱ ህጻናት እየታመሙ የነበሩበት ጊዜ ወቅት ነበርና አሁን ከዛ ተላቆ ህብረተሰቡ ዛሬ ወደ ተሻለ ኑሮ ራሱን ወደ ማምረት ጤና ወደ ማምረት የደረሰበት ሁኔታ ስላለ በርካታ ስራዎች እንደተከናወኑ ነው እንደ ወረዳችን የምናውቀው። ስለዚህ ለወደፊትም ያው ከኛ ጋር በጋራ በመሆን ቀይ መስቀል የሰራቸው ስራዎች እየተናበብን ነው እንደ ወረዳ የምንሰራው። ስለዚህ አሁን የስነ ንጽህናው በአጠቃላይ ወደ 91% ከሜዳ ላይ ከመጸዳዳት ነፃ የሆኑ ቀበሌዎችን ፈጥረናል ማለት ነው። በርካታ ድሮ ህጻናቶች በተቅማጥም በዚህ በውሃ ወለድ በሽታ በተለያዩ በሽታዎች እየታመሙ በህመም ምክንያት የሚሰቃዩ በርካታ ህጻናቶች እንዳሉ ነው በተለይ ህጻናት ላይ። ስለዚህ አሁን ይሄ ፕሮጀክት ከገባ በኋላ በተለየ መልኩ
ብዙ በሽታዎች የቀነሱበት ሁኔታ ነው። አሁን ጠቅሳቸው የነበሩት በሽታዎች ምንም አይነት አሁን በሽታ እንደ ወረዳችን ምንም አይነት በሽታ እየተከሰተ አይደለም። አሁን የተቅማጥ በሽታ ድሮ ከነበረው በጣም ኦልሞስት 95%ን የቀነሰበት ሁኔታ ነው ያለው። በእኛ ወረዳ እንደ ወረዳችን ወደ 15 ቀበሌዎች ነው ይዞ የነበሩትና ህብረተሰቡ የራሱን ጤና እንዲጠብቅ የማድረግ ስራ ነው ሲሰሩ የነበሩት። አጠቃላይ ከ15ቱ ቀበሌዎቹ ወደ 12 ቀበሌ ነው ኦዴፍ ፍሪ ያደረጉት ማለት ነው። ከዚህ በፊት ሲከሰቱ የነበሩ በሽታዎች አሉ። በተለይ የተቅማጥ በሽታ፣ እነዚህ የህፃናት በሽታዎችን እነዚያ በሽታዎችም ቀርቶ ህዝቡ የራሱን ጤና የጠበቀበትና እነዚያ በሽታዎቹ የቀነሱበት ሁኔታ ነው ያለ ማለት ነው። ፕሮጀክቱ ስራውን ባከናወነባቸው 2 ወረዳዎች ትምህርት ቤቶችና ጤና ተቋማት ያለውን የመጸዳጃ ቤትና የንጹህ ውሃ ችግርን ለመቅረፍ የሚያስችል ተግባሮችንም በማካሄድ አንድም ህፃናት ተማሪዎች በተገቢው መልኩ ንጽህናውን የተጠበቀ መጸዳጃ ቤት ተጠቃሚ እንዲሆኑ፣ በሌላ በኩልም በጤና ተቋማት በተለይም ከወሊድ ጋር ተያይዞ ይከሰት የነበረውን የውሃ አቅርቦት እጥረትን በመቅረፍ ተምሳሌነት ያለው ተግባራትን ያከናወነ ሲሆን በተጨማሪም ለወረዳውም ሆነ ለክልሉ የቴክኖሎጂ ሽግግርን በማስረጽ ስራዎችን ሰርቷል። እናቶች ወደ ጤና ተቋማት ላይ በሚወልዱበት ጊዜ ውሃ ችግር ነበረ እና ያንንም ችግር ለመቅረፍ አሁን በየጤና ተቋሙ ላይ ሮቶች ነኚህ ከወተር ሃርቨስቲንግ ከዝናብ የተጠራቀሙ በሮቶች በማዘጋጀት ውሃ በአቅርቦት እንዲገኝ ያን ትልቅ ስራ እየተሰራ ያለበት ሁኔታ ነው ያለው። የሽንት ቤት ችግር ነበረ። የውሃም ችግር አለበት ትምህርት ቤታችን በፊት ማለት ነው። በፊት ቀይ መስቀል ከመግባቱ በፊት ሽንት ቤት የሚሰራው በህብረተሰብ ተሳትፎ በሳር ጎጆ ነበር በጊዜያዊነት እንትን የሚለው። በዛች ብዙ ተማሪዎች አንድ ላይ በሚጠቀሙበት ጊዜ ሴትና ወንዶች አንድ ላይ በሚጠቀሙበት ሰዓት ሴቶች በመሸማቀቅ ወደ ቤታቸው የሚመለሱበት ሰዓት ነበረ። የእጅ መታጠቢያም እንደዚህ ባህሉም አልነበረንም። ከዛ ችግራችንን በተደጋጋሚ አቅርበን ቀይ መስቀሎች ከገቡ በኋላ ሽንት ቤቱንም በዘመናዊ መልኩ የሴቶችና የወንዶች ተለይቶ ተሰራ። ሴቶቹን በፈለጉት መልኩ 4 ቀዳዳ ያለው የወንዶችም እንደዛው 4 ቀዳዳ ያለው እንደፈለጉ በፈለጉት ሰዓት ይጠቀማሉ። ሮቶ ትልቁ ከመጣ በኋላ በክረምቱ ውሃ ተጠራቅሞ ለበጋው የሚያገለግል ከመጣ በኋላ አሁን ችግራችን ሙሉ በሙሉ ይቀረፋል ብዬ አስባለሁ። በአካባቢው ያለውን የገጠር ውሃ ተቋማት የመለዋወጫ አቅርቦት ችግርን ለመቅረፍ እንዲያስችልም በክልሉ የመጀመሪያ የሆነ የውሃ ተቋማት መለዋወጫ መደብርን በአሶሳ ከተማ ላይ በመገንባትና የተለያዩ መለዋወጫዎችን በማሟላት ለአሶሳ ወረዳ ውሃ ተጠቃሚዎች ማህበርን በማደራጀት ማስረከብ ችሏል። የኢትዮጵያ ቀይ መስቀል ማህበር የቤንሻንጉል ጉሙዝ ክልል የገጠር ልማት ማስፋፊያ ፕሮጀክት በእርግጥም ለህዝቡ ያለውን አለኝታነት በተግባር አሳይቷል። በዚህ ስራው መንገድ ሳይመርጥ በርካታ ችግሮችን ተቋቁሞ ዛሬ ለዚህ የተቀደሰ ተግባር መድረሱ ለተጠቃሚዎቹ ብቻም ሳይሆን ስራዎቹ በተከናወኑበት ስፍራ ለደረሰም ማንም የህብረተሰብ ክፍል ደስታንና ሐሴትን ይጭራል። እኛ ያየነውን ባጭሩ በዚህ መልኩ ስንቃኝ ሁልጊዜም ግን በስራው ለተሳተፉት ሁሉ በያሉበት ቦታ ምስጋናው ይድረሳቸው በማለት ጭምር ነው። እድሜ ለቀይ መስቀል አሁን ዛሬ ንጹህ ውሃ እየጠጣን ከጤናችን ከታይፎይድ ከተለያየ በሽታዎች ንጹህ ሆነናል። ህብረተሰቡ እያመሰገነ ነው።